የዋሽንግተን ዲሲ ከተማ ለትንሿ ኢትዮጵያ ህጋዊ ዕውቅና ሰጠ። በአሜሪካ ዋሽንግተን ዲሲ ከተማ ውስጥ ሊትል ኢትዮጵያ ወይም ትንሿ ኢትዮጵያ ለሚባለው አካባቢ የተሰጠው ስያሜ ዕውቅና ማግኘቱን በአሜሪካ የኢትዮጵያ አምባሳደር አቶ ፍጹም አረጋ አስታውቀዋል። አምባሳደር ፍጹም አረጋ የዋሽንግተን ዲሲ ከተማ አስተዳደርና የአሜሪካ ንግድ ማህበረሰብና ሌሎች ባለድርሻ አካላት ለትንሿ ኢትዮጵያ ዕውቅና እንዲያገኝ ላበረከቱት ድጋፍና አስተዋጽኦ ምስጋና አቅርበዋል። በዋሽንግተን ዲሲ ለትንሿ ኢትዮጵያ የተሰጠው ዕውቅና ሁለቱ ሀገራት ያላቸውን የሁለትዮሽ ግንኙነት ከማሳደግ በላይ በማህበራዊና ባህላዊ ጉዳዮች ወዳጅነታቸውን እንደሚያጎለብት ነው አምባሳደር በማህበራዊ ገጻቸው የገለጹት።